It's a new dawn. It's a new day. It's a new life for me. And I'm feeling good. እንዴት አደራችሁ? 18ኛ ዴይሊ ቪሎጋችን 18 ቤቢ አሁን እኔ ተለወጥኩ ግለሰብ ነኝ 11 ቤት ስልክ ይዛለሁ ፊቴን ተጣጣባለሁ የግል ንጽህናዬን ተጠብቃለሁ ነጭ ካልሲ አረጋለሁ በታክሲ ሄዳለሁ ከሰው ሁሉ እግዚአብሔር ይመስገን life is good I'm smart as fuck, they be talking like I'm the dumbest, but I know what they want from me. Sister gana no? Atakrasangi yarish no? Nas chegra thalen? Ara taman thali. Rawe kabren nulale mal. Waye, ende nes? Pisno? Alen alen abat. Ayi. Waye, waye. Zur ndeit no besu kwankwa, benesu agar. Ari, lich gint eni mi arlo. ከዛ ደግሞ ይመለሳል ይከርታታ ከርታታ ግለሰብ በነገራችን ላይ ስልኬ ሪከርድ ያደርጋል ቢካ መኪኖስ ታርልም ያልከ ይሄ መኪኖስ ነው ወደኋላ ዙር ነው ያልኩ ወደኋላ ዙር ታዲያ ስትለኝ አንተ ነው እንጂ የምፈልገው መኪና እኮ አይደል ገብቶ ኢትዮ ቴሌኮም ዋው ኦኬ ቀደም ያላስተዋለው ነገር ምን መሰላችሁ እንተ ጂንስ በጂንሱ ሊያርገ በጋራጅ መስያለሁ እና እስካሁን ድረስ አሁን ያለነው እንትን ወለኔ ገበያ ነው የወለኔ ገበያ በጣም ይለያል እና ነው እና ዮኒ ጋር እየሄድን ነው እንስ ቪዲዮ እስክጀምር ድረስ አላዋራም ሙሌ ይበሏል ማይክ አሸነፈ ትቀልዳለ ማይክ በላ ዶፒንግ ነገር መሳበል ምናምን ነበር ሁለቱም መሳበል ጨረሱት ያንን በርገር እናንተ አልጨረሳችሁትማ ሙሌ ማለት ያን ጉሻ ነበር ይቀር ቢጨርስ ይወል ምግቡን መጨረሻ ላይ የሚያሸንፈ ምግቡን አፉ ውስጥ የከተተና ባዶ ፕሌት ያሳየው ማይክ ከተተ ሰማኝ የሌለ 4 ኪሎዎች እናስማማችሁ ምጣቀም ጸሩ ከማ አድጎና ወደፊት መጣም ማ ምንም የትም ነው ያልገጠመው በስማ ድፍት እንትን ይላታል ይነካካታል ወደፊት እንትን ይላታልና እንዴ ነው ማለት ታረገው የተወሰነ ነገር እንደዚያም አይንና አፍንጫ ቢሳልበት ፊቴ የነባን ግንባር ነው ያክል ኖርማሉ ነው እናዋራ እንጂ ስማ እኮ ኖርማሉኝ ይያዋራው ነው ስማ እንዴ ብለ ስልክ ፊቴ ድሮም እኮ እንደዚህ አንተ ለመደኝ እንጂ እኔ እንደዚህ ነኝ ድሮ ዘይድ ደሞስ ተቀብሎ ምን ወደው እንደማ ስለ ቶቶ ጭራሽ አማል ወዚህ ገዘማን በላ እኔ ብቻ ነኝ በለው ታውሰራለ 3000 ብር ዝም ብለን ይጋብዝ እንፈትሽ ካገኘ ይዛለ 3000 ብር ይዟል አዎ ፎርሳን አውልቀው ሌላ ነገር ለምን ይዛለ እናግዝህ ይሄን ነው ዛሬ ስፖንሰራችን ጋባዣችን ጁስ እንጠጣ ኦሪዮ ክራንች ምናምን እንኳን ያስኩት ይሄንን ሰዓት እየገደለን ነው ምናምን ብሎ አወራና ቤኪ የመከረው ሰዓት ማሳለፍ አንድ ነገር ገብቷል ሰዓት ማሳለፍ አብረን ጊዜ እናሳለፍ ከተባለ እንት ስፔንት እናርገው አንድ ላይ እንግደል ከተባለ ግን ጥቅም በሌለው ጉዳይ ይሄንን ነገር እንግደለው ሰዓት መግደል ማለት አንተ ራስህ መሞት ማለት ነው አዎ እያሳሳቀ እኛ ተከታተላችሁ አይ መጥፎ ቃል ማኒፌስት አታርጉ ስለዚህ ምን በልን ያልከኝ ምን በልን ያልከኝ ሰዓት አብረን እናሳለን አዎ ሰዓት መግደል ኔጌቲቭ ቃል እንደዚህ ነው ልንገራችሁ ባይ ዘ ወይ ማለት ነው እኔ ካሜራውን የተቀበልኩት ከሆነ ደቂቃ ካለቀ በኋላ ነውና
አዛገው ይሄው 20 ምናምን ደቂቃ እየመከረው ነበር እና መኪናው ማይም ካራች በእናታችሁ ምክር መጥላት የለብም ይሄው ጀመረው ነው ጸበብ ያላችሁ ሰዎች ላንተ እንዴት እውቀታቸው እንዲነግሩ ትፈልጋለህ ገብቷል ጸበብ ልስጥህ ያለ ሰው ተቅላላ መከረኝ ምትል ከሆነ አንተ ምንም የመለውጥ እንትን ዝም ብለ ጎራ በሉ ህይወት ይባላል አሁን ያንተ ህይወት ዝም ብለ ስታገኝ በር ስታገኝ ጥልቅ ይያል ከዛ ጎራ በሉ ህይወት ነው ይባላል ስታገኝ ጥልቅ የዮነች ድል ስታገኝ ጥልቅ ገብቷል አዎ አንድ አይነት መንገድ አይኖርም ገብቷል ምን አይኖርም አላማና ቪዥን አይኖርም እስቲ ቪዥን በል አንኔ እንዳልኩት ዮነስ እንትም ብለ ቪዥን በል አንተ ያዝጋ አላማ አለኝ በል እኔ አላማ አለኝ በል ይሄ ምን መሰለህ የምር ቁም ነገር ነው የማወራውና ሜኪ ሁሌ በእኛ ዘንድ ልክ ነው ለምን ልክ እንደሆነ ታውቃላችሁ በጣም ስለሚጨቃጨቃ የሆነ ነገር ካረግን ይጨቃጨቃናል በቃ አሪቃ ይመክረናልና ከመከራከር ሲልማ ስም ቃላ ባርልም ኬቢ አርልም ካልኝ ነው ባይዚ አርልም ነው ባይዚ አርልም ምሬ ይሁን ሲጀም ይሁንላቸው ይያሉ ይሁን በቃ ስሙ ምን ማርከም አንተ አለው ብሉግ ውስጥ እንዳረሱ በጣም የሚያምር ኮዝ ባካ አንተ አይደለም እንትም ምን የሚያስፈልገ ነው በጣም ጨንቆኛል የምር ማዘዝ እንዳለብኝ ስትሮበሪ ፍራፍሬ ፍራፍሬ አላለ ቀድም ደግሞ ምን ነበር አይደል የሆነ ነገር ለማለት ስፔን ምን አብሉ ሻሽ አንቺ ዋለ ሶጎሪ ፕሮግራም አንቺ ሲመክርሽ ስፔን ምን አረ ምንድን ነው ያለው ምንድን ነው ያለው ነበር አው አለ ቪዲዮ ልክ እንትን እናስገባ መለስ ብለናችሁ እንትን ስፔን እናርገው አንድ ላይ እንግባ ካፌ እኛ ደግሞ አውራት ሞክራ አደራ ቀፈኝ ስፔን ምን አምናት ከላይቱ 7 ሰዓት ተኩል ነው ፖስት ወደም አይ ትላንታውን ስንት ሰዓት ላይ 6 ሰዓት 5 ሰዓት ላይ 6 ሰዓት ላይ ፖስት አድርገ እሺ በስንት ብር 50 ሰዓት ነው ቀረጸው ጀምሯል ባንዲ ሻርክ ባንዲ ታሊ ፖስት እንዳረክ ታቃል 12 ከአንድ ላይ ከ3 12 ከ3 ላይ ፖስት ያረክ ማለትም ቀጣይ ቀን ላይ ነው ያለው ቀጣይ ቀን ላይ አይደል ሁሉም ቪዲዮ የሚሰላሰ በቃ በለው በቃ አንቺ እንደኔ እኔም እንደሱ ይሁን አንቺ ያልከው አይደለም አይ በቃ ተውኩት ቁማር ጥሩ አይደለም ቁማር አይገነባንም ገብቷል አንተ ነበርክ ልክ ሙላቱ አስታጥቂ እየተከሰ ምን ይሏል ይያስዘኛ አረ ወኔ እነሱ ነገራቸው ብራስ አየር ያስ ብቻ ሾው ዩር ቤስት ፖንች ባ አንድ ዲቴል ከዛ ሚከተለው ማለት ነው ለም ሰው ይከተላል ገባ በጣም ያስገባሽ በመንገድ ግንባር ነው የገባው በጣም ሰልችቶኛል ቀልድ ይሄንን ተገንዘብ ልትልኝ ግንባርን ያየ ሰው ጠቅላላ ቁም ነገረኛ ላመስሏችሁ አንድ ታሪክላችሁ ወይኔ እኔ ምንም ወሬ ልሰማ አልቻልኩም ይሄ መቅረጽ ፈልጋለሁ ዙር በል ይሄ የኔ ነው የኔ ነው እኔ ነው ፈልገው የዶር ማልጋኔ ነው ያገር ሰው አሁን ምን እየተፈጠረው ታቃለህ ሞልቶ እየፈሰሰ ነው ነው እዚህ ማልጋሌ እጂ እንዲህ ስከት ያን ዞ ግን በዛ ጋር ስከት ነው ከዚህ እዚህ ማጭግላ የሌላ ሰው ጭግላ ዮኒ ምን አን ተረገዝ ተደግፎ ተኝቷል ከላይ ነው ፋክሴ አኔ ከላይ ነው
በላይ ፍቅሪ አራዩ ዝገውላ ደሞ ቆላ ሰራው ያን ነው ያየ ያ ያን ነው ያየ ዮኒ ምንም መስበክ አልነበረም ምንም ሰብካ ነው አሳብ ሌላ ነገር እኮ ነው ቢክሻ ምን ይተመረሽ አምባሻ ቢካ ቀልዶ ቀልዶ ጨራሽ ቀልዶ ሰገረው ነካ ይዞ ዞር ጀመረ ነው ይሉት ሰራው ነው ይቀምሰዋል ምናምን ከኋላ ስላሉት ድስትና ተጓዳኝ እቃዎች ምንድን ናቸው? ድስት ከሰልማን ደጃ ነው። ብቻ ስለ እነሱ ሶሪ፣ ዛሬ ቀናችን ይሄ ነበረ። አንዳንድ ሰዎች የሚቀረጹ አይነት ሰዎች አሉ። ለምሳሌ ሚቲንግ ሲኖር ትልልቅ ሰው እንዲ ካሜራ ይደቅንብኛል እናንተ ምናምን ሊል ይችላል። ስለዚህ ደስም ማይለው ሰው ምናምን አላስገባ። እንደ ወጣት ቀና ቀና ብላችሁ ነው ለማንም አንገታችሁ እንዳደፉ። የእናንተ ህይወት የእናንተ ነው። ማንም በእናንተ ህይወት መሀል ገብቶ ሊያዝ እንዳትፈቅዱለት። የእናንተነታችሁን ቁልፍ የሰው ኪስ ውስጥ እንዳታዩ። ወዳችኋለሁ። አብራችሁኝ ስለዋላችሁ ደስ ብሎኛል። ቻው።